ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም እነዚህ በፕላይሊስት የምታዩቸውን ቪዲዮዎች እንድታገኙና ሌሎችም ተከታታይ የምሰራቸውን ቪዲዮዎች እንዲደርሷችሁ ማለት ነው። እንዲሁም ሳብስክራይብ ያደረጋችሁ ልጆች እጅጉን እያመሰገንኩ ግን ቪዲዮዎቹን ስታዩ ግን ላይክ እና ሼር በማድረግ ወይም ሳብስክራይብ በማድረግ ይሁን እላለሁ። አሁን ቀጥታ ወደ ቪዲዮአችን እንገባለን። ዛሬ የምናየው ቪዲዮ ቻፕተር ጀነራል ፊዚክስ ቻፕተር 4 ላይ ይሆናል ማለት ነው። ምክንያቱም ይህን ቪዲዮ ይዤላችሁ የመጣሁበት ምክንያት ለምንድነው? የተለያዩ ሪቪው ኤክሰርሳይዞችን ስሰራ ትንሽ ከመጽሐፉ ላይ ያለው ቀለል ያለ ነው፣ ግን ነገር ግን ያስቀመጡት የሪቪው ኤክሰርሳይዝ ጥያቄ ግን ትንሽ ኮምፕሌክስ ነው እና ይህን ርዕስ ግዴታ ማየት አለባችሁ ብዬ ስላሰብኩ ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ካያችሁት የቻፕተር 4 የሪቪው ኤክሰርሳይዝ ጥያቄዎች አያስቸግሯችሁም ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ማየት ነው ማለት ነው። ነገር ግን ቪዲዮውን ስትጀምሩ ለ5 ደቂቃ ለ10 ደቂቃ አይታችሁ ካልተመቻችሁ መተው ትችላላችሁ። ያ የእናንተ ምርጫ ነው። ግን ከተመቻችሁ ግን ቪዲዮውን እስከ መጨረሻው እዩትና ጥሩ ከሆነ ወይም ደግሞ አሪፍ ነው ብላችሁ አሪፍ ነገር ካገኛችሁበት ለተለያዩ ጓደኞቻችሁ ሼር ለማድረግ ሞክሩ ላለው። አሁን ቀጥታ ወደ ቪዲዮአችን እንገባለን። ስለዚህ ምንድነው ስፔሲፊክ ኤንድ ካሎሪሜትሪ ይላል ርዕሳችን። ስለዚህ ስፔሲፊክ ኤንድ ካሎሪሜትሪ ስናይ when energy is added to a system there is no change in kinetic or and potential energy ይላል። አሁን የሆነ ሲስተም ላይ ኢነርጂ ስንጨምር ይላል። ሶሪ ቆይ ትንሽ እንትኑ ከለሩ ሰፋ አለና እንዴም በቀይ ብናደርገው የተሻለ ከለሩ ቢኖርም ጥሩ ነው። ከዛ የሆነ ሲስተም ላይ ኢነርጂ አድ ስናደርግ there is no change in kinetic energy or potential energy of the system. that means kinetic energy changing kinetic energy of the system changing kinetic energy of the system with is equal to 0 and the change in potential energy of the system is equal to 0. ኤክሴፕሽናል የሆነ ኮንሰፕት ነው፣ ግን በደንብ እስኪ አብራችሁ ለማየት እንሞክር። እሺ the energy of the system the temperature of the system usually rise ነገር ግን የሲስተሙ ቴምፕሬቸር ግን ምን ይላል? ራይዝ ያደርጋል። ያ ማለት ይጨምራል ማለት ነው። an exception of this statement is in case in which a system undergoes a change of state also called phase transition as discussed in the next section. አሁን ከዚህ እንቀጥለን የምናየው ሴክሽን አለ የምናየው ይሆናል። ይሄ ማለት ምን ማለት ነው? ለምሳሌ ይሄ እቺ ኬዝ የምታጋጥመው መቼ ብቻ ነው ይላል? ሶሊድ ወደ ሊኩዊድ ሲቀየር when the solid substance is changed into liquid substance or liquid substance is changed into gas substance or to the reverse gas substance is changed into liquid substance and liquid substance is changed into solid substance. በዚህን ጊዜ ምን አለ? የቼንጂንግ ኬኔቲክ ኢነርጂው እና ቼንጂንግ ፖቴንሻል ኢነርጂው ዜሮ ነው። ግን ኢነርጂ ግን ከሲስተሙ ምን አድርገናል? አድ አድርገናል። እንደገና ደግሞ ቴምፕሬቸር ደግሞ ምን ያደርጋል? ራይዝ ያደርጋል። ለምሳሌ ሶሊድ የነበረን ሲስተም ወደ ሊኩዊድ ስትቀይሩ ግዴታ ቴምፕሬቸር መጨመር አለባችኋል። ከዛ ደግሞ ሊኩዊድ ላይ ያደረሳችሁትን ሲስተም ወደ ሶሊድ ለመቀየር ደግሞ የጨመራችሁትን ቴምፕሬቸር ያክል መልሳችሁ ምን ታደርጋላችሁ? ሲስተሙ ላይ ታነሳላችሁ። ይሄ ኬዝ ምን ይባላል? ይሄ ሂደት ምን ይባላል? ፌዝ ትራንዚሽን ይባላል ማለት ነው። if the system consists of a sample of substance we find that the quantity of the energy required to rise the temperature of the given substance of the given mass of the substance by some amount varies from one substance to another. ለምሳሌ ምንድነው የሚለው? if the system consists of a sample of substance ሲስተሙ የሆነ ሳምፕል ኦፍ ሳብስታንስ ይዟል እንበል። ዝም ብሎ ኤክስ የሚባል ሳብስታንስ ይዟል ብለን ብናስብ ሲስተሙ ማለት ነው። ከዛ በኋላ we find that the quantity of energy required to rise what the temperature of a given mass of the substance by some amount varies from one substance to another. ለምሳሌ ከሲስተም ምን ይላል? ይለያያል። ምን ለማድረግ? ለምሳሌ 1 ኪሎ ግራም የሆነን ሳምፕል ለምሳሌ 1 ኪሎ ግራም ኮፐርን አሁን እናየዋለን። የ1 ኪሎ ግራም ኮፐር ኦፍ ዋተርን በ1 ዲግሪ ሴንቲግሬድ ቴምፕሬቸሩን ለመጨመር የምናወጣው ኢነርጂ እና 1 ኪሎ ግራም ኮፐርን 1 ዲግሪ ሴንቲግሬድ ቴምፕሬቸሩን ለመጨመር የምናወጣው ኢነርጂ በጣም ልዩነት አለው ነው የሚለው። ለምሳሌ ይልና for example the quantity of energy required to rise the temperature of 1 kilogram of water by 1 degree centigrade is what 4186 joule. አሁን እዚህ ጋር በደንብ ያዙልኝ። እንግዲህ ለምሳሌ ይላል 1 ኪሎ ግራም ውሃን
1 ኪሎ ግራም ማስ ያለውን ውሃ አሁን በብርጭቆ የተሞላን ውሃ ወስደን ይላል ቴምፕሬቸሩን በ1 ዲግሪ ሴንቲግሬድ እንዲጨምር ለማድረግ 4186 ጁል ኢነርጂ ምን እናደርጋለን ያስፈልገናል ሲስተሙ ማለት በት the quantity of energy required to rise the temperature of 1 kilogram of copper ነው የሚለን እዚህ ጋር copper by 1 degree centigrade is 387 ምን ይላል 387 ጁል አያችሁት በጣም በቃ ምን ልዩነቱ ራሱ የሰማይና የምድር ያክል ማለት ነው እንግዲህ ያኛው 4186 ኢነርጂን ያክል አስፈልጎ ይሄኛው ደግሞ 1 ኪሎ ግራም ኮፐርን ቴምፕሬቸሩን በ1 ዲግሪ ሴንቲግሬድ ለመጨመር 387 ጁል ኢነርጂ ብቻ ነው የሚያስፈልገን ይላል ስለዚህ in the discussion follows we shall use heat as our example of energy transfer but keeping in mind that we could change the temperature of the system by means of any method of energy transfer አሁን ከዚህ በፊትም አዲሳችሁ አይደለም the heat capacity of the system ማለት ወይም ደግሞ የአንድ ፓርቲኩላር ሳብስታንስ ሂት ካፓሲቲ ማለት ምን ማለት ነው የሚለውን እናያለን እና ደግሞ ስፔሲፊክ ሂት ማለትስ ምን ማለት ነው የሚለውን ደግሞ አብረን እናያለን ማለት አሁን መጀመሪያ እስኪ ሂት ካፓሲቲ ኦፍ ዘ ሳብስታንስ የሚለውን እንይዝ ዘ ሂት ካፓሲቲ ኢዝ ዲኖትድ ባይ ካፒታል ሲ ምን ማለት ነው ኤ ፓርቲኩላር ኤ ሳምፕል ኦፍ ኤ ሳብስታንስ ኢዝ ዲፋይንድ አስ ዘ አማውንት ኦፍ ኢነርጂ ኒድድ ቱ ራይዝ ዘ ቴምፕሬቸር ኦፍ ዛት ሳምፕል ባይ 1 ዲግሪ ሴንቲግሬድ አያችሁት የአንድን ሳብስታንስ ወይም የአንዱን ልዩ ቁስ ቴምፕሬቸሩን በ1 ዲግሪ ሴንቲግሬድ ለመጨመር የሚያስፈልግ ኢነርጂ ምን ይባላል እሱ ስፔሲፊክ ሂት ካፓሲቲ ይባላል from this definition we conclude that if energy Q produces a change in temperature T in temperature of the sample then energy transfer which is equal to specific capacity times change in temperature እዚህ ፎርሙላ ላይ ማስ የለም በደንብ አስተውሉ አሁን ስለዚህ specific capacity is denoted by capital C which is equal to ምን ይሆናል ማለት ነው Q mass transfer ማለት ኢነርጂ ትራንስፈር ባይ ሂት ኦቨር ቼንጅ ኢን ቴምፕሬቸር ኦንሊ ይሆናል ማለት ስለዚህ ኤስአይ ዩኒቱ ራሱ ምንድነው የሚሆነው ማለት ነው እዚህ ጋር የምታዩት ጁል ፐር ዲግሪ ሴንቲግሬድ ነው ማለት ነው ዘ ሳይንት ኦፍ ዋት ስፔሲፊክ ካፓሲቲ ማለት ነው እሺ ዘ ስፔሲፊክ ሂት ይሄ ደግሞ ልዩነት አለው ከስፔሲፊክ ካፓሲቲ በደንብ እያስተዋላችሁ ኦፍ ኤ ሳብስታንስ ኢዝ ዘ ሂት ሲምቦሉ ራሱ ዲኖትድ ባይ ስሞል ሲ ነው ኤ ሳብስታንስ ኢዝ ዘ ሂት ካፓሲቲ ፐር ዩኒት ማስ thus if energy Q transfers to a sample of a substance with mass m and the temperature of the sample change by change in degree centigrade ቀደም ለምሳሌ ቀደም ላይ እዛ መግቢያችን ላይ እንዳየነው መግቢያችንም ሳይሆን እንትን ቶፒኩን ስንጀምር የአንድን ሳብስታንስ 1 ኪሎ ለምሳሌ 1 ኪሎ ግራም ለተሰጠ ሳብስታንስ ቴምፕሬቸሩን በ1 ዲግሪ ሴንቲግሬድ ለመጨመር የሚያስፈልገው የኢነርጂ መጠን ከሳብስታንስ ይለያያል ብለናል ከሳምፕል ይለያያል ብለናል ስለዚህ ስፔሲፊክ ካፓሲቲ ደግሞ የሚጠቁመው ምንድነው የሆነ አንድ የተሰጠም ጊቭን ሳብስታንስ አለ ማስ ራሱን የቻለ ኤም አለው ስለዚህ ያንን ቴምፕሬቸሩን በ1 ዲግሪ ሴንቲግሬድ ለማሳደግ የሚያስፈልገው የኢነርጂ ደግሞ ምን ይባላል ስፔሲፊክ ካፓሲቲ ይባላል ነው ሶሪ ስፔሲፊክ ሂት ይባላል ዘን ዘ ስፔሲፊክ ሂት ኦፍ ኤ ሳብስታንስ ኢዝ ማቴማቲካሊ ኤክስፕረስድ አስ C small c specific heat which is equal to Q over mass times change in T ይሆናል ማለት ነው ይሄንን በደንብ እያያዛችሁ ስለዚህ specific heat is essentially a measure of how thermally insensitive a substance is to addition of energy ማለት ነው አሁን ምንድነው የአንድን ልዩ ቁስ ምንድነው እዚህ ጋር ማለት ስፔሲፊክ ሂት ኢዝ ኢሴንሻሊ ኤ ሜጀር ኦፍ ሃው ተርማሊ ኢንሰንሲቲቭ ኤ ሳብስታንስ ኢዝ ቱ አዲሽን ኦፍ ኢነርጂ አሁን ለምሳሌ አንድ ሳብስታንስ ወይም አንድ ልዩ ቁስ ተርማሊ ኢነርጂ አድ ለማድረግ ያለውን ብቃት የመለካበት መለኪያ መንገዳችን ምን ይባላል ስፔሲፊክ ሂት ይባላል ነው the greater the material specific heat the more energy must be added to a given mass of the material ግን ምን አድርገን ነው አሁን እዚህ ጋር the greater the specific capacity heat ስንል ምንም ኮንስታንት አድርገን ነው የሚሆነው ማሱና change in temperature ሆና ማሱና change in temperature if the for a given substance its mass is and its change in temperature and the constant አድርገን ብንሄድ አይቀያየሩም ብለን ብንሄድ ማለት ከዛ ስፔሲፊክ ካፓሲቲውን እየቀያየርን ምን ብናደርግ
ኢነርጂ ትራንስፈር ባይ ሂቱን ቴስት ማድረግ ብንፈልግ ዘ ግሬተር ኤ ማቴሪያል ስፔሲፊክ ዘ ሞር ኢነርጂ መስት ቢ አድድ ቱ ኤ ጊቭን ማስ ኦፍ ዘ ማቴሪያል ቱ ኮዝ ኤ ፓርቲኩላር ቴምፕሬቸር ቼንጅ። የስቴብሉ ላይ እናየዋለን። ፎር ዚስ ዲፊኒሽን ዊ ካን ሪሌት ዘ ኢነርጂ ትራንስፈር ቢትዊን ኤ ሳምፕል ኦፍ ማስ ኤም ኦፍ ኤ ማቴሪያል ኤንድ ሰራውንዲንግ ቱ ኤ ቴምፕሬቸር ቼንጅ ኢን ቲ አስ ይላል። ስለዚህ ኢነርጂ ትራንስፈር which is equal to ኢነርጂ ትራንስፈር by heat which is equal to mass of the material or the substance times specific heat capacity ዛ ይሆን specific heat of the substance times change in temperature of the environment። so አሁን ይሄንን ኪውን ማጥናት ስንፈልግ ግዴታ ሶስቶችን ፓራሜትሮች ማወቅ ያስፈልገናል። ምኑን? ማሱን፣ ስፔሲፊክ ካፓሲቲውን፣ ቼንጅ ኢን ቴምፕሬቸሩን። አሁን እንዲያውም የሆነ ጥያቄ የመጀመሪያ የሪቪው ኤክሰርሳይሳችሁ የመጀመሪያ ጥያቄ ላይ የቲዮሪ ጥያቄ ላይ ምን ይል ነበር? ሁለት ሳብስታንሶች ለምሳሌ አሉ እንበልና ይላል። ከዛ ከፍተኛ ቴምፕሬቸር ያለው ሳብስታንስ ከፍተኛ ኢነርጂ ትራንስፈር ሂት ኢነርጂ አለው ይላል። ስለዚህ እሱ ነገር ፎልስ ነው። ለምን? ማሱንና ስፔሲፊክ ካፓሲቲውን ኮንሲደር ማድረግ አለበት ማለት ነው። በአንዱ ብቻ ዲፔንድ ሆነን ሂት ትራንስፈሩን ማወቅ ስለማንችል ማለት ነው። እሱን በሱ አንደርስታንድ ልታደርጉ ትፈልጋለሁ። ከዛ the specific heat of some substances at 25 degrees centigrade and atmospheric pressure። አሁን እዚህ ጋር specific heat of some substances at what ቴምፕሬቸሩ 25 ዲግሪ ሴንቲግሬድ ሲሆን አትሞስፌሪክ ፕሬሸር ላይ ማለት ነው። አትሞስፌሪክ ፕሬሸር ላይ ለምሳሌ specific heat ምን አለ? በጁል ኪሎግራም ፐር ዲግሪ ሴንቲግሬድ specific heat ፐር ጁል ኪሎግራም ዲግሪ ሴንቲግሬድ ተሰጥቶናል። ለምሳሌ ኤሌመንቱ አልሙኒየም የአልሙኒየም ኢንጁል ፐር ኪሎግራም ዲግሪ ሴንቲግሬድ ስፔሲፊክ ሂቱ ስንት ነው? 900። የብሪሊየም 1830። ይሄ ካሎሪ ፐር ግራም ዲግሪ ሴንቲግሬድ የሚለውን ተውት፣ ብዙም በጥያቄ ራሱ አይመጣም፣ ግን ወቁት። ለአዲሽናል ኖሌጅ ለኤክስትራ ኖሌጅ ይሆናቸዋል። ግን ለካልኩሌሽን ግን ይሄኛውን ፓርት ነው። ብሪሊየም 1830። ይሄን ራሱ መሸምደድ አይጠበቅባችሁ፣ ምክንያቱም ጊቭን ነው የሚሰጣችሁ። ግን ፈልጉ ሲባል ግን ቢያንስ አስሲሙ ለማድረግ እንኳን ይሆናቸዋል። ለምሳሌ ስፔሲፊክ ካፓሲቲ ኦፍ ስፔሲፊክ ኦፍ ሴሊቨርን ፈልጉ ብትባሉና የሆነ ካልኩሌሽን ላይ ፈልጉ ብትባሉ እንግዲህ ለ234 የቀረበ ውጤት ማምጣት አለባችሁ ማለት ነው። የሲሊከንንም እንደዛው፣ የሊድም እንደዛው 128፣ አይረን 438 ይላል። አዘር ሶሊድስ ለምሳሌ የብራስ የጎልድ የአይስ ዋተር ራሷን ሶሊድ ነው። ግን አሁን የውሃ ስፔሲፊክ ካፓሲቲ በነገራችን በ3 ነው ከፍለን የምናየው። አሁን ውሃው አይስ በበረዶ መልክ ስናገኘው 2090 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ይሆናል። እንደገና ደግሞ አሁንም በሊኩድ መልኩ ስናገኘው ደግሞ ዋተር 15 ዲግሪ ሴንቲግሬድ ላይ ሲሆን ደግሞ አሁን 4086 በጣም የለመድ ነው ማለት የተለመድ ነው። ቅድም ጀምረን እየሰራንበት የመጣ ነው። 4186 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ይሆናል። በሶስተኛ ደረጃ ደግሞ ጋዝ ላይ ሲደርስ ስቲም ላይ 100 ዲግሪ ሴንቲግሬድ ላይ ሲሆን ደግሞ 2010 ምን ይሆናል? ጁል ፐር ኪሎግራም ዲግሪ ሴንቲግሬድ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ። ለምሳሌ እስኪ ሳምፕል ኤግዛምፕል አለች። እንትን እናድርገውና ዙም እናድርገውና እንዲታያ በደንብ። እሺ ፎር ኤግዛምፕል ይለንና ፎር ኤግዛምፕል እንበል ዘ ኢነርጂ ሪኳየርድ ቱ ራይዝ ዘ ቴምፕሬቸር ኦፍ 0.5 ኪሎግራም ኦፍ ዋተር ባይ 3 ዲግሪ ሴንቲግሬድ። አያችሁ ቴምፕሬቸር ተሰጠ ኢዝ አሁን ምንድነው የተጠየቅን? ዘ ኢነርጂ ሪኳየርድ የምትላት ወርድ ራሱ እንትን አላት እኮ ትጠቁመናለች ምን እንደምንፈልግ ማለት ነው። ዘ ኢነርጂ ሪኳየርድ ቱ ራይዝ ዘ ቴምፕሬቸር ኦፍ 0.5 ኪሎግራም ኦፍ ዋተር ባይ 3 ዲግሪ ሴንቲግሬድ ኢዝ ተብላችሁ በተጠየቁ ምንድነው የምታደርጉት? ኪው which is equal to mass times ኪው ማለት ምን ብለናል ቅድም? ኪው which is equal to mass of the sample any sample ማለት ነው አይደል? ከዛ specific of the sample times change in the temperature of the environment ብለናል። ስለዚህ ይህንን ካወቀን ይህን መስራቱ በጣም ቀላል ነው ማለት ነው። ስለዚህ 0.5 ኪሎ ግራም ጊቭን ነው የስ ተሰጥቶናል ማሱ ማለት ነው። ከዛ የውሃ ጊቭን ነው ይሄ 4186 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ ነው። ቴምፕሬቸር ተሰጥቶናል እናውቃለን 3 ዲግሪ ሴንቲግሬድ። ስለዚህ 0.5 ሲባዛ በ4186 ታረጉ 6.28 ሲባዛ 10⁻³ ጁል ኢነርጂ አገኛችሁ ማለት ነው። ኖዛ አስታውሱ when the temperature increases አሁን እዚህ ጋር ይችንን በደንብ እንድታስታውሱ ትፈልጋለሁ። when the temperature increases q and change in temperature are taken to be positive። አሁን የሲስተሙ ቴምፕሬቸር እየጨመረ የሚሄድ ከሆነ የሳምፕሉ ቴምፕሬቸር እየጨመረ የሚሄድ ከሆነ
the sign of the energy transfer and the change in temperature is taken as what ፖዚቲቭ አድርጋችሁ ትወስዳላችሁ ማለት ነው። እንደገና ደግሞ the energy transfer into the system ነው። አሁን የሚያመለክተን ምንድን ነው? it indicates the energy transfer into the system ኢነርጂ ወደ ምኑ እየገባ ነው? ወደ ሲስተሙ እየገባ ነው። ስለዚህ ኢነርጂ እየባከነ አይደለም ማለት ነው። በዚህ ሰዓት ኢነርጂ ስቶር እየተደረገ ነው ማለት ነው። ኢነርጂ ስቶርድ ኢንቱ ዘ ሲስተም እንደማለት ነው። እሺ በተቃራኒ ደግሞ when the temperature decreases አሁን ደግሞ ቴምፕሬቸሩ ሲቀንስ the sign of energy transfer by heat and the change in temperature of the system are what taken as negative የነሱ የሁለቱ የኪው እና የቼንጅ ኢን ቴምፕሬቸር ሳይኑ ኔጌቲቭ ነው። why because change in temperature ኔጌቲቭ የሚሆንበት ምክንያቱም ፋይናል ቴምፕሬቸሩ ከምን ስለሚበልጥ ቼንጅ ኢን ቴምፕሬቸር ለምንድን እኩል ነው? ቴክናስ ኔጌቲቭ ነው አለ። ለምን? ምክንያቱም ቼንጅ ኢን ቴምፕሬቸር ማለት ምን ማለት ነው? ቼንጅ ኢን ቴምፕሬቸር ሚንስ ቲ ፋይናል ቴምፕሬቸር ይቅርታ፣ ቼንጅ ኢን ቴምፕሬቸር ማለት ፋይናል ቴምፕሬቸር ማለት ነው። ፋይናል ቴምፕሬቸር ማይነስ ኢኒሻል ቴምፕሬቸር ማለት ነው። ኢኒሻል ቴምፕሬቸር አሁን ተርሞች በደንብ እያወቃችሁ፣ ምክንያቱም ኮንዘርቬሽን ኦፍ ኢነርጂ ኤንድ ካሎሪሜትሪን ተጠቅመን የምንሰራው የተለያየ ካልኩሌሽን ስላለ ማለት ነው። ስለዚህ ቲ ፋይናል ማለት ቲ ኢኒሻል ቲ ፋይናል ደግሞ በኢንዚስ ኬዝ ከማን ያንሳል? ከቲ ኢኒሻል ያንሳል። ከቲ ኢኒሻል ያንሳል። ስለዚህ ይሄ ሆነ ማለት ደግሞ ማለት ነው ቼንጅ ኢን ቴምፕሬቸሩ ኔጌቲቭ ሆነ ማለት ነው። ምክንያቱም ትንሹን ቁጥር ከትልቅ ቁጥር ላይ ስትቀንሱ ትልቅ ቁጥርን ከትንሽ ቁጥር ስትቀንሱ ምን ይሆናል? የምታገኙት ሳይን ኔጌቲቭ ይሆናል ማለት ነው። ኢንዚስ ኬዝ ኢነርጂ ትራንስፈር አውት ኦፍ ዘ ሲስተም አሁን ደግሞ ኢነርጂ ምን እያደረገ ነው ማለት ነው? እየባከነ ነው ማለት ነው። ይሄ በአጭር ምሳሌ ምን ማለት ነው? ሻይ አፍልታችሁ በብርጭቆ ቀርታችሁ ጠረጴዛ ላይ ብታስቀምጡት የሻዩ ኢነርጂ ምን ይላል? ሎስ ያደርጋል። ስለዚህ ኢነርጂው እየባከነ ነው ማለት ነው። ስለዚህ ምን ማለት ነው? ፋይናል ቴምፕሬቸሩ ከኢኒሻል ቴምፕሬቸሩ ያንሳል። ስለዚህ በዚህ ሰዓት ኢነርጂዝ ትራንስፈር አውት ኦፍ ዘ ሲስተም ይሆናል ማለት ነው። እሺ ስፔሲፊክ ቫሪስ ዊዝ ቴምፕሬቸር ስፔሲፊክ በቴምፕሬቸር አማካኝነት ቫሪ ያደርጋል። ነገር ግን ይላል however if the temperature intervals are not too great ነገር ግን የቴምፕሬቸር ኢንተርቫሉ በጣም ትልቅ ካልሆነ በስተቀር ምን ይሆናል? the temperature variation can be ignored ቴምፕሬቸር ቫሪዬሽኑን እናስወግዳለን። so specific heat can be treated as a constant ስለዚህ በዚህ ሰዓት ምንድነው የምናደርግ? ስፔሲፊክ ሂቷን እንደምን አድርገን እንወስዳታለን? እንደ ኮንስታንት አድርገን እንወስዳታለን ነው። ፎር ኤግዛምፕል ስፔሲፊክ ሂት ኦፍ ዋተር ቫሪስ ባይ ኦንሊ 1% ፍሮም 0 ዲግሪ ሴንቲግሬድ። እንግዲህ የቴምፕሬቸር ልዩነቱ ከ0 ዲግሪ ሴንቲግሬድ እስከ 100 ዲግሪ ሴንቲግሬድ ቢደርስ እንኳ ይላል ስፔሲፊክ ሂቱ ያለው ልዩነት ምንድነው? 1% ነው። ስለዚህ ምንድነው ኦልሞስት ሞስት ፕሮባብሊ ስፔሲፊክ ሂት ቫሪዬሽኑን በቃ ኢግኖር አድርገን እንወስዳለን ማለት ነው። ስለዚህ the measured value of specific heat are found to be depend on the conditions of the experiment ስለዚህ ይሄ measured value of the specific ቀድም እንዳየነው በምንወስደው ኤክስፐሪመንት አይነት ምን ይላል እንደምንወስደው እንደ አሰራራችን ምን ሊል ይችላል ሊለያይ ይችላል ነው የሚለን። በጣም ጥሩ። እሺ ኢነርጂ ካን ቢ ትራንስፈርድ ባይ ኤኒ ሜተድ የሚል ኮንሰፕት አለ። እሱ ቻፕተር 7 ብታዩት ጥሩ ነው። ፖቴንሻል ኢነርጂ የሚል ኮንሰፕት አለ። አሁን እኔ ዋና ነገሩን አብረን እያየን እንድንሄድ ነው የምፈልገው። እሺ it is interested to note አሁን እንግዲህ ቀደም ቴብሉ ላይ አይተናል። የውሃ ስፔሲፊክ ካፓሲቲ ኦፍ ዋተር ስፔሲፊክ ሂት ኦፍ ዋተር ስንት ነው ብለናል? 4186 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ይለናል። እንግዲህ ለምንድን ነው ውሃ ይህን ያክል ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ስፔሲፊክ ካፓሲቲ የኖረው የሚለውን እስኪ እዚህ ጋር ስናይ ኮንሰፕቹዋሊ እንረዳለን። it is interesting to know from table 20.1 that water has the highest specific capacity of common material. This high specificity is responsible in part for moderate temperature found near large bodies of water ይላል። moderate temperature የት ይገኛል? ትልልቅ የውሃ አካላት አካባቢ ይገኛል። as the temperature of a body of water decreases as the temperature of a body of water decreases during the winter the energy is transferred from the cooling water to the air by heat
አሁን የውሃ አካላት የቴምፕሬቸር መጠን ቀስ በቀስ በሂደት እየቀነሰ ሲመጣ ለምሳሌ በጋ ላይ ዊንተር ማለት በነገራችን ግን እዚህ ጋር ዊንተር በእኛ ዊንተር ማለት እና በውጭዎች ዊንተር ማለት ይለያያል። ኢነርጂ ኢዝ ትራንስፈርድ ፍሮም ዘ ኩሊንግ ዋተር ቱ ዘ ኤር ባይ ሂት ኢንክሪዚንግ ዘ ኢንተርናል ኢነርጂ ኦፍ ዘ ኤር ይላል። ቢኮዝ ኦፍ ዘ ሃይ ስፔሲፊክ ሂት ኦፍ ዋተር ሪሌቲቭሊ ላርጅ አማውንት ኦፍ ኢነርጂ ኢዝ ትራንስፈርድ ቱ ዘ ኤር ፎር ኢቨን ሞደስት ቴምፕሬቸር ቼንጅስ ኦፍ ዘ ዋተር ይላል። ዘ ኤር ኬሪስ ዚስ ኢንተርናል ኢነርጂ ላንድዋርድ ዌር ፕሪቬሊንግ ዊንድስ አር ፋቮራብል ይላል። ፎር ኤግዛምፕል ዘ ፕሪቬሊንግ ዊንድስ ኦፍ ዘ ኮስት ኦፍ ዩናይትድ ስቴትስ አር ቱዋርድስ ዘ ላንድ ኢስትዋርድ። ይህ እንግዲህ እዛው ላይ ስላልሆንን አንደርስታንድ ለማድረግም ያስቸግረናል። እሺ ለማንኛውም አሁን ወደ ዋናው እንትናችን ስንመጣ ደግሞ ሌላኛው ኮንሰፕት ኮንዘርቬሽን ኦፍ ኢነርጂ ኤንድ ካሎሪ ሜትሪ ይላል። እዚህ ጋር በደንብ እንደተከታተሉኝ እፈልጋለሁ። ኮንዘርቬሽን ኦፍ ኢነርጂ ኤንድ ካሎሪ ሜትሪ። እሺ እዚህ ጋር ምንድነው የሚለን? ዋን ቴክኒኩ ፎር ሜጀሪንግ ስፔሲፊክ ሂት ኢንቮልቭስ ሂቲንግ ኤ ሳምፕል ቱ ትንሽ ርዕሱን ወረላ። እሺ ዋን ቴክኒኩ ፎር ሜጀሪንግ ኤ ስፔሲፊክ ሂት ኢንቮልቭስ ሂቲንግ ኤ ሳምፕል ቱ ሰም ናውን ቴምፕሬቸር ቴክስ። አሁን የሆነ ሳምፕል ምንድነው በሚታወቅ ቴምፕሬቸር ምን ማለት ማሞቅ። ፕሌሲንግ ኢት ኢን ኤ ቨዝል ኮንቴኒንግ ዋተር። አሁን ደግሞ እንደገና ውሃ ከያዘ ምን ላይ ማስቀመጥ፣ ቢከር ላይ ሊሆን ይችላል፣ ወይም የሆነ ብቻ የምታስቀምጡበት የፈለጋችሁት እቃ ላይ ሊሆን ይችላል። ወስዳችሁ ምን ታደርጉታላችሁ? ኬትልም ሊሆን ይችላል። ወስዳችሁ ምን ታደርጉታላችሁ? ታስቀምጡታላችሁ። ያ ማለት ኤ ቨዝል ኮንቴኒንግ ዋተር ኦፍ ናውን ማስ። ውሃው ደግሞ የራሱን የቻለ የታወቀ ማስ አለው። ኤንድ ቴምፕሬቸር ኦፍ ዋተር ኢዝ ግሬተር ቴምፕሬቸር ኦፍ ዋተር ሌስ ዛን ዘ ቴምፕሬቸር ኦፍ ዋት ዘ ሳምፕል። እሺ ኤንድ ሜጀሪንግ ዘ ቴምፕሬቸር ኦፍ ዘ ዋተር አፍተር ኢኩሊብሪየም። ከዛ በኋላ ምን ታደርጋላችሁ? የውሃውን ቴምፕሬቸር ከሁለቱ ሳምፕሉና ውሃው ካሎሪ ሜትሪው ላይ አስቀምጣችሁ ኢኩሊብሪየም ቴምፕሬቸር ላይ ሲደርሱ ምን ታደርጋላችሁ? ተለካላችሁ ነው የሚለው። ዚስ ቴክኒክ ኢዝ ኮልድ ምን ይባላል? ካሎሪሜትሪ ይባላል። ቴክኒኩ ካሎሪሜትሪ ይባላል። በት ዘ ዲቫይስ ኢን ዊች ዚስ ኢነርጂ ትራንስፈር ፎር ኦከርስ አር ኮልድ ካሎሪሜትሪስ ይባላል። ዲቫይሱ መሳሪያው ካሎሪሜትሪስ ይባላል። ቴክኒኩ ደግሞ ካሎሪሜትሪ ይባላል፣ ሂደቱ ማለት ነው። ኢፍ ዘ ሲስተም ኦፍ ዘ ሳምፕል ኤንድ ዘ ዋተር ኢዝ አይዞሌትድ። እንደገና ደግሞ እኛ የወሰድነው ሲስተም የሲስተሙ ሳምፕል እና ውሃው ምን ከሆኑ አይዞሌትድ ዛት ሚንስ our experiment is free from any external enemies. ዛት ሚንስ ኤክስተርናል ኢነሚስ ምን ማለት ፈልጌ መሰላችሁ? የተለያየ ኢነርጂ ላይ ሊሆን ይችላል፣ የተለያየ ፎርስ ላይ ሊሆን ይችላል። ከነሱ ተጽዕኖ ምንድነው? ነፃ ነው፣ አይዞሌትድ ነው ቃል ማለት ነው። ሶ ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ሪኳየርስ። ስለዚህ ምንድነው ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ምን ይሆናል? አፕላይ ይደረጋል ነው። ዛት ዘ አማውንት ኦፍ ኢነርጂ ዛት ሊቭስ ዘ ሳምፕል። አሁን ሲስተሙን ሳምፕሉ ላይ እየለቀቀ ከሲስተሙ ሳምፕል እየለቀቀ ያለው ኢነርጂ እና ኦፍ አንኖን ስፔሲፊክ ሂት ኢኳልስ። እንግዲህ ይሄ ኤክስፐሪመንት ዋና ታርጌቱ ምንድነው? ወይ የሳምፕሉን ስፔሲፊክ ሂት ሲኤክስን መፈለግ ነው፣ ወይ ካልሆነ ደግሞ የሳምፕል ሲኤክስን መፈለግ ነው፣ ወይ ካልሆነ ደግሞ ምንድነው የሲኤክሱ ተሰጥቶን ምን ሊሆን ይችላል? ምኑን ልንፈልግ እንችላለን? ማስ ኦፍ ዘ ሳምፕልን ልንፈልግ እንችላለን ማለት ከሁለት እነዚህን ሁለቱን ሜጀር ለማድረግ ነው የምንጠቀመው። ኢኳልስ ዘ አማውንት ኦፍ ኢነርጂ ዛት ኢንተርስ ዘ ዋተር ይላል። እሺ ስንቀጥል ዘ ኮንዘርቬሽን ኦፍ ኢነርጂ። ሶ አሁን እዚህ ኮንሰፕት ላይ ስንነሳ አኮርዲንግ ቱ ዘ ኮንዘርቬሽን ኦፍ ኢነርጂ ምን ይላል? ዘ ኮንዘርቬሽን ኦፍ ኢነርጂ አሎውስ አስ ቱ ራይት ዘ ማቴማቲካል ሪፕሬዘንቴሽን ኦፍ ዘ ኢነርጂ ስቴትመንት አስ። ይህም በጣም ቀላል ነው። ዘ ኮንዘርቬሽን ኦፍ ኢነርጂ አሎውስ አስ ቱ ራይት ዘ ማቴማቲካል ሪፕሬዘንቴሽን ኦፍ ዘ ኢነርጂ ስቴትመንት አስ። አሁን ኪው ኮልድ which is equal to ኪው ማይነስ ኦፍ ኪው ሆት ይላል። ምን ለማለት መሰላችሁ? አሁን ለምሳሌ ለማቀዝቀዝ የፈለጋችሁት ምን አለ? ውሃ አለ። እንደገና ደግሞ ለማሞቅ የፈለጋ የሞቀ ሳምፕል አለ። ከዛ ይሄ የሞቀው ሳምፕል ኢነርጂው ምን ያደርጋል? ሎስ ያደርጋል። አት ሰም ታይም ኢንተርቫል ነው። ጊዜ በጊዜ ሂደት እየቀነሰ ይመጣል ኢነርጂ። ይሄ ቀዝቃዛው ነገር ደግሞ ምን ያደርጋል? ኢነርጂ እያገኘ ይመጣል። ግን ሁለቱ ግን ምንድናቸው? አት ባላንስድ ወይም ደግሞ አት ኢኩሊብሪየም ፖዚሽን ላይ ነው ያሉት። ምክንያቱም why? because according to the law of conservation of energy is neither created nor destroyed but it is transformed from one system to
አናዘር ሲስተም ነው የሚለን እንጂ ወይም ከአንድ ፎርም ወደ ሌላ ፎርም ምን ያደርጋል ትራንስፎርም ያደርጋል እንጂ ኢነርጂ ልንፈጥርም ልንጨምርም አንችልም ነው ማለት ልናጠፋም ልንጨምር ኢነርጂ ልንፈጥርም አንችልም። ይሄ እንደዛ ካደረግን ተፈጥሮ መቃወም ነው የሚሆነው ማለት ነው። ስለዚህ the negative sign in the equation is necessary። አሁን ኔጌቲቭ ሳይኑ የሚያሳየን ምንድነው? in the equation is necessary to maintain consistency with our sign convention for heat ይላል። suppose ለምሳሌ እንበልና suppose mx is the mass of the sample። ለምሳሌ mx ማለት the mass of the sample ቢሆን of some substances whose specific we wish to determine። አሁን ስፔሲፊክ ምንድነው ዴተርማይን የምናደርገው? ለምሳሌ ያ ማለት ምን ማለት cx ይሄ ነገር ምንድነው የምንፈልገው? ወይም ደግሞ the specific heat of the sample is asked to determine ማለት let us call it specific cx and its initial temperature ደግሞ ምና tx። አያችሁት? አሁን ፓራሜትር በደንብ እያያችሁ cx አለ የሳምፕሉ ማለት ነው። እንደገና ደግሞ the initial temperature of the sample is tx like with let እንደገና በተመሳሳይ the mass of water the specific heat of water the temperature of water represented corresponding to the value for water ይላል። ከዛ በኋላ if the final temperature tf is the final equilibrium temperature after everything is mixed ማንኛውም ነገር ከተቀላቀለ በኋላ ያለው ቴምፕሬቸር ደግሞ ወይም ሁለቱ ሳምፕሉና ወተሩ የምንፈልገው ሳምፕልና ውሃው ምንድነው አት ኢኩሊብሪየም ላይ ሲደርሱ ፋይናል ቴምፕሬቸር ላይ ደረሱ ማለት ነው። we find that the energy transfer for the water is ምን ቢሆን mass of water times specific heat of water times t final minus tw which is ምንድነው ፖዚቲቭ። ለምን የቀዘቀዘ ውሃ እየሞቀ ስለሚሄድ ማለት ነው። ከዛ because t final greater than tw and that the energy transfer for the sample of unknown specific heat is mx cx t final minus tx ይሄኛው ደግሞ እየቀነሰ የሚሄደው የሳምፕሉ ደግሞ ሳምፕሉ ኦልሬዲ ሆታል ሙቆ ያለ ነው ግን እየቀዘቀዘ ይሄዳል ነው which is taken as negative። substituting this expression in equation 20.5 ላይ ወስደን ብናስገባው ያ ማለት እሱ ኢኩዌሽን ያን ያክል እንትን ማለለም ይሄ ማለት ነው q which is equal to ምን ነው mass times specific times general ምንድነው ቼንጅ ይሄ ጀነራል ኢኩዌሽን ኦፍ ሂት ትራንስፈር ባይ ሂት ነው። ስለዚህ አሁን የውሃን ብትወስዱት እሺ ቆይ ወደ ታች ላድርገውና እሺ ለምሳሌ አዎ እዚህ ጋር ይበቃናል በደምብ። ለምሳሌ ሌትስ ሴይ ሂት ትራንስፈር the energy transfer for the sample ለምሳሌ for the water the energy transfer for the water which is equal to ምን ይሆናል mass of water ሲባዛ specific capacity of water አይደል ያው w ታደርጉታላችሁ። ከዛ ምንድነው የሚሆነው t final ኢኩሊብሪየም ቴምፕሬቸር ሲቀነስ ቲ ደብሊው ይሆናል። ከዛ ይሄንን ኢኩዌት ማድረግ እኮ ነው። ከዛ በኋላ እንደገና ልክ በዚህ ተመሳሳይ ምን አለ የምንድነው ደግሞ እንደገና ያለን ኢነርጂ ትራንስፈር ፎር ዘ ሳምፕል ደግሞ አለን። ኢነርጂ ትራንስፈር ፎር ዘ ሳምፕል እሱን ደግሞ ኪው አድርጉትና ምን ይሆናል ማስ ኦፍ ዘ ሳምፕል ኤምኤክስ ታይምስ ስፔሲፊክ ካፓሲቲ ኦፍ ዘ ሳምፕል ሲኤክስ ኢንቱ ምን ይሆናል እዚህ ጋር ግን ኔጌቲቭ እሺ እቺ ኔጌቲቭ ነች እንዳንሳሳ ማይነስ ታደርጉና ኤምኤክስ ሲኤክስ ከዛ በኋላ ቲ ፋይናል ማይነስ ምን ይሆናል ቲኤክስ ሚንስ ዘ ቴምፕሬቸር ኦፍ ዘ ሳምፕል ማለት ነው። ከዛ ኔጌቲቭ ሳይኑን ማጥፋት ከፈለጋችሁ ወደ ውስጥ ወስዳችሁ ታባዙታላችሁ። ያ ማለት ኤምኤክስ ሲኤክስ ምን ይመጣ ከዛ ቲ ፋይናል ኔጌቲቭ ስለሚሆን ቲኤክስ ፖዚቲቭ ይሆንና ቲኤክስ ማይነስ ቲ ፋይናል ይሆናል። ከዛ በኋላ ይሄ ቲ ፋይናል መጣላችሁ። ከዛ በኋላ ሁለቱን ኢኩዌት ስታደርጉ ማስ ኦፍ ዋተር ስፔሲፊክ ካፓሲቲ ኦፍ ዋተር ስፔሲፊክ ሂት ኦፍ ዋተር ቲ ፋይናል ማይነስ ቲ ደብሊው ማይነስ ኤምኤክስ ሲኤክስ ቲ ፋይናል ማይነስ ቲኤክስ እችኛዋን ፖዚቲቭ አርጓትና ቲ ፋይናልን ኔጌቲቭ አድርጋችሁ ቲኤክስን ፖዚቲቭ ማድረግ ማለት ነው። ከዛ በኋላ ቲኤክስ ማይነስ እዚህ ጋር ምን ይሆናል ቲ ፋይናል ታደርጉና our target is we need to find the specific of the sample ስለሆነ cx which is equal to mw cw t final tw minus over mx into tx minus t final is the required equation። ነገር ግን አንዳንዴ ደግሞ የሳምፕሉ ስፔሲፊክ ሂት ተሰጥቷችሁ ማስ ኦፍ ሳምፕሉንም ፈልጉ ልትባሉ ትችላላችሁ። ስለዚህ እናንተ እንደተጠየቃችሁት ፓራሜትር ምን ማድረግ ነው ኢኩዌሽናችሁን ማውጣት ነው። ማስ ኦፍ ዋተር ስፔሲፊክ ካፓሲቲ ኦፍ ዋተር እሺ ከዛ በኋላ ቲ
ቲ ፋይናል ማይነስ ይሄ ማለት ኢኩሊብሪየም ቴምፕሬቸሩ ማለት ነው። ቲ ደብሊው ከዛ በኋላ ዲቫይድ ዘ ሆል ዲቫይደድ ባይ ታደርጉና ምን ታደርጓታላችሁ? ሲኤክስ ኢንቱ አዚቲስ ቲ ፋይናል ሶሪ ቲ ኤክስ ማይነስ ምን ይሆናል? ቲ ፋይናል እያደረጋችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ። ስለዚህ እሺ አሁን አንድ ኤግዛምፕል አለች፣ ቀለል ያለች ኤግዛምፕል እስኪ እንያትና ወደ ሌላ ኮንሰፕት ከመግባታችን በፊት ግን ይህንን አይተን ይበቃናል። በሌላ ቪዲዮ ብንመጣ ይቻላል። ምክንያቱም ቪዲዮ ከረዘመ ለእናንተ ማንደርሰን ለማድረግ ስለሚያስቸግር ማለት ነው። ኩሊንግ ኤ ሆት ኢግኖት ይላል። ለምሳሌ አሁን ምን ይለናል? እንግዲህ ኩሊንግ ኤ ሆት ምንድን ነው የሚላል? እሺ ይቅርታ ሶሪ እዚህ ጋር ከለር ስመርጥ ያስቸግረኛል ነው። እሺ ኩሊንግ ኤ ሆት ኢግኖት አሁን የሞቀን ኢግኖት ምን ማድረግ ማቀዝቀዝ። እሺ ለምሳሌ ምንድነው የሚል 0.5 ይላል። 0.5 ኪሎግራም ኢግኖት ኦፍ ሜታል ኢዝ ሂትድ ቱ 200 ዲግሪ ሴንቲግሬድ። አሁን እዚህ ጋር እንዳለ እስኪ እዚሁ ጋር እንዳለ አሁን እዚህ ጋር ማስ ኦፍ ሳምፕሉ ኤምኤክስ ተሰጠን አይደል? ይሄ 0.05 ማስ ኦፍ ሳምፕሉ ነው ሜታሉ ማለት ነው። ሜታሉ ሳምፕል ነው ሂትድ 200 ዲግሪ ሴንቲግሬድ። እሺ ይሄኛው ይሄ ራሱ ምንድነው? ቲ ኤክስ አይደል? የሳምፕሉ ማለት ነው። ከዛ በኋላ ዘን ድሮፕድ ኢንቱ ኤ ቢከር ዘ ቢከር ኢዝ ቴክን አስ ዋት የካሎሪሜትር እንደ ካሎሪሜትር ብንወስደው ኮንቴኒንግ 0.4 ኪሎ ግራም ኦፍ ዋተር። አሁን እዚህ ጋር ኤም ደብሊው ይሄንን ኤም ደብሊው አድርጋችሁ ወሰዱት ማስ ኦፍ ወተር ማለት ነው። እሺ ምክንያቱም ጊቭን ካወጣችሁ በጣም ቀላል ነው። ከዛ ፎርሙላውን ማስታወስ ነው። ኢኒሻሊ አት 20 ዲግሪ ሴንቲግሬድ። እሺ እቺ ምንድን ነች? ቲ ደብሊው አይደል? ምክንያቱም ኢኒሻሊ ከተባለ ቲ ደብሊው ነው የምትወስዱት። እሺ ከዛ በኋላ ኢፍ ዘ ፋይናል ኢኩሊብሪየም ቴምፕሬቸር ኦፍ ዘ ሚክስድ ሁሉም ነገር ከተቀላቀለ በኋላ ፋይናል ቴምፕሬቸር ሊኖረው ይችላል ይላል ሳምፕሉ። ስለዚህ ምን ይላል እሱኛው? ቲ 22.4 ዲግሪ ሴንቲግሬድ የኛው ቲ ፋይናል ነው ማለት ነው አይደል? ዘ ፋይናል ቴምፕሬቸር ኦፍ ዘ ሚክስድ ሳምፕልስ። ስለዚህ አኮርዲንግ ቱ ዘ ኢኩዌሽን ከዛ ምንድነው ዊ አር አስክድ ቱ ፋይንድ ዘ ስፔሲፊክ ሂት ኦፍ ዘ ሜታል እቺ ማለት ሲኤክስ ነው ፈልጉ የተባለ ማለት ነው። ከዛ በኋላ ዳይሬክት ሳብስቲቱት ከፎርሙላው ላይ ወስዳችሁ ሳብስቲቱት ማድረግ ነው። ላይ ያወጣ ነው ፎርሙላ አለ ብዙም አሁን ሁለተኛ ድጋሚ ስትፍ ከመሆን የት ጋር ነው ፕሩፍ ያደረግናት? ይኸው እቺ ማለት ነው ሲኤክስ which is equal to mass of water C of water T final minus T W over mx into Tx minus T final። አሁን ደግሞ አንድ የምትሸወዱት ነገር ስፔሲፊክ ካፓሲቲ ኦፍ ወተርን ግዴታ ማለት ስፔሲፊክ ኦፍ ወተርን ማወቅ አለባችሁ። እሱ ስንት ነው? 4186 መሆኑን እሱን እንዳትረሱ። ስለዚህ ምንድነው ያደረገው? እንዳል ዳይሬክት ሳብስቲቱት ስላደረገ ማስ ኦፍ ወተር 0.4 የስ እሺ። ከዛ ስፔሲፊክ ካፓሲቲ ኦፍ ወተር ሶሪ ስፔሲፊክ ኦፍ ወተር ካፓሲቲው አይደለም ስፔሲፊክ ኦፍ ወተር 4186 ከዛ ምን አደረገ? 22.4 ሲቀነስ 20 ከዚህ ጋር 2.4 ይቀራል። ኦልሞስት መጀመሪያ ቴምፕሬቸሩን ቀንሳችሁ ነው የምታባዙት። ከዛ በኋላ እዚህ ጋር 2.4 ይመጣል። ከዛ በኋላ ስታባዙት አላችሁ። ከዛ ማይነስ 0.05 ኪሎ ግራም እዚህ ጋር ሲኤክስ ምን ፈልጋት ነች። ከዛ 22.4 ሲቀነስ 200 ወይም እንደሱ ከምታረጉ ይልቅ 200 ሲቀነስ 22 ነጥብ አያችሁ። ፋይናል ቴምፕሬቸሩ ሁለቱም ሳይድ ላይ አለ ግድ ነው እንዳትረሱ። ይሄኛው ፖዚቲቭ ይሆናል ማለት ነው ቴምፕሬቸሩን ከቦታ ከቀያየራችሁ። ከዛ በኋላ መጨረሻ ላይ ስትሰሩ ፍሮም ዚስ ዊ ፋይንድ ዛት ሲኤክስ which is equal to 453 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ ይሆናል ይላል። እስኪ አሁን አንዴ በካልኩሌተር አብረን እንስራ። 22.4 ሲቀነስ 20 እሺ 2.4 የስ ሲባዛ በ4186 እሺ ሲባዛ በ0.4 ካልኩሌተር እየተጠቀሙ። ስለዚህ በሌፍት ሳይድ ስንት መጣልኝ? 4018.56 መጣ። 4018.5 ስንት መጣ? 8። እንግዲህ ካልኩሌተር ስለሆነ የምጠቀሙ ብራኬት እያደረኩኝ በአንዴ ማካፈል ይችላል። እሺ ኢን ብራኬት ላድርግና 200 ሲቀነስ 22.4 እሺ ባደግ እችላለሁ። እሺ ቆይ ብራኬት ላድርገው ግን እንደዚህ ከሆነ ያሳስታል። አሁን እንደገና ሲካፈል ድጋሚ ለስንት አለን? ለ0.05 የስ 452.54 ይመጣል። አፕሮክሲሜት ስታደርጉት 453 ጁል ፐር ኪሎ ግራም ዲግሪ ሴንቲግሬድ ኢዝ አወር አንሰር። ስለዚህ ይሄ የምንፈልገው መልሳችን ይሆናል ማለት ነው። ስለዚህ
እንዲያደርጋችሁ። አሁን እቺ በጣም ቀላል ናት በነገራችን። ሌላ እዚህ የበለጠ ኮምፕሌክስ ጥያቄዎችን ትሰራላችሁ ማለት ነው። ከኔ ጋርም አብረን ልናይ እንችላለን። ስለዚህ ላተንት ሂት የሚል ኮንሰፕት አለ። እሱን ደግሞ በሌላ ቪዲዮ አጠር አድርጌ ብመጣበት ይሻላል። ምክንያቱም አሁን እዚህ ጋር ካየነው ትንሽ ለመረዳት ያስቸግራልና። ስለዚህ ላተንት ሂት ፌዝ ቼንጅ ማለት ላተንት ሂት ኦፍ ፊውዥን እንደገና ደግሞ እሺ አሁን ልክ እችንን ቴብል ይህንን ዲያግራም ተጠቅመን ሙሉ ኮንሰፕቱን አንደርስታንድ ለማድረግ እንሞክራለን። እሱንም አብረን በሌላ ቪዲዮ ለማየት እንሞክራለን ማለት ነው። እሺ ሌላ የምናየው ምንድነው? ከዛ ቀጥለን እሺ ያው ጥያቄዎች አሉ፣ አሪፍ ኤግዛምፕሎች አሉ እንሰራለን። ከዛ ወርክ ሂት ኢን ቴርሞዳይናሚክ ፕሮሰስስ የሚል አለ። እሱንም በደንብ ለማየት እንሞክራለን። ከዛ ምክንያቱም መጽሐፋችሁ ስለሚዳሰሰው ስላየሁት ማለት ነው። ከዛ በኋላ ዘ ፈርስት ሎው ኦፍ ቴርሞዳይናሚክስ የሚለውን አይተን ኦልሞስት ሰም አፕሊኬሽን ኦፍ ዘ ፈርስት ሎው ኦፍ ቴርሞዳይናሚክስ የሚልም አለ። እንደገና ደግሞ እሺ ኢነርጂ ትራንስፈር ሜካኒዝምስ ሂት ትራንስፈር ሜካኒዝምስ የሚለው ኢነርጂ ትራንስፈር ሜካኒዝምስ ለምሳሌ ተርማል ኮንዲሽን እሱን በደንብ እናወራበታለን። ከዛ በኋላ እሺ ቴምፕሬቸር ግራዲያንት ማለት ምን ማለት እንደሆነ በደንብ እያየን ከዛ በኋላ ኦልሞስት የቻፕተር 4 ምን ይላል እዚህ ቻፕተር ላይ ብቻ ያልቃል። ቻፕተር ቲዮኒን ከቻላችሁ ግን አንብቡ። ቻፕተር ቲዮኒ የሰርቫይ ፊዚክስ 6ኛ እትሙን ካገኛችሁ ማለት ኮንቬክሽን ራዲዬሽን ምናምን ሙሉ እንዳለ አሁን የምናወራበት የቻፕተር 4 የእናንተ ሙሉ እዚህ ጋር የሚካተት ማለት ነው። ስለዚህ ይህንን በሌላ ቪዲዮ እንመለስበታለን። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ ቪዲዮዎቹን ስታዩ ላይክ በማድረግ ይሁን እላለሁ። ስለዚህ ጨርሻለሁ። አመሰግናለሁ። መልካም ጊዜ